Varmış bir yokmuş evvel zaman içinde. Aşkın gözü kör olmuş, olan kızı sevmiş. Yıllar geçmiş, bir gün gelmiş. Senden de benden de yaramaz küçük ağ kalbimizin sevgilisi. Evimizin neşesi olur dermiş. Küsleri barıştırır, ortamı yatıştırır. Bazen de karıştırır, orfanı küçük ağ. Ailenin göz bebeği, orfanı küçük ağ. Herkesin sevgilisi, orfanı küçük ağ. Herkesin sevgilisi Urfalı küçük ağ. Bir sesten hop yanında Urfalı küçük ağ. Aile soyrullum. Tefe tabelen tatıgım. Üstü tarni pıçın makine okalet lükkün ol. Uyuhu yançunum. Selam Mehmetcan. Selam Aybek. Antecik. Musti de gıfın güncü. Mama de kono. Arar bin de gıfın. Musti. Mama her tüsü mündün o. Dessesin. Çatayın oranal. İhinin ne kadar ne çata bir çaban kotra odası ile gelin Mehmetcan. Mekniyatım kazza belayın. Gönü ko çata no Mehmet. Yeh be timirti ministeri zegaçı siyon alamağın berkatta abatoş kalıcı açıcı silerakku annesun öyle timirti ve tübeden bir neyaz kabuğun meydar gana. Tadya siyeto çümün aragadu. Minim matası bir şirin. Esu tülle gudde edilla. Gezi zegeçı talama abatoşun öyle lücü açıcı indikarımı madrak siyon. Yanca abatım ezi usti katatal. Mekniyatum esum öyle timirti ve tündikarımın felligallim. Silezi hulla çüm kabatoşa çugar babudin bemonti çavutalla çüm. Bezzele siyeto çkosme çavutayı çülü meyle manna. Of vay ya. Danyan de tonikon beçerraşan ወንድሜ ሆሰን አንድ ጊዜ ስልክ ታስደውለኛለህ? ጥሩ ነው። ይሄንንም ገለጻው ላይ ማካተት አለብኝ። አዎ እኔም ይሄንን ሐሳብ በጣም ወድጃለሁ። ቀጥ እሺ። አቤት ያቱ አሊ ስልክ ነው። አቤት እንዴት ነህ ሰለዩ ምን ፈለክ? የነሳችሁ ማነት? ማሪ አዲሷ ረዳቴ ናት። አዲሷ ረዳቴ ናት። የምን ውድድር ነው? አዎ በሚገባ መጣለሁ እንጂ በኋላ እናወራለን። ፈጣሪ መስገን አባቴም እሺ መጣለሁ ብሎኛል። አመሰግናለሁ ሀሰን። አረጋና ካሁኑ በጣም ተላምዳለች። አሊና ቡለን ተራሱ በጣም ነጻ ሆነዋል። በዛ ላይ ደግሞ ፍጥነቷ ሳይስደስታቸው ይቀራ ይመስለኝ። ማሪ ትባላለች። ነገር ግን ያልተዋጠልኝ አንድ ነገር አለ። የመስራ ቤቱ ረዳት ናት። አብራቸው እየሰራች ነው። ቆይ ምንዋ ነው ያልተዋጠልሽ? ልጅቷ በጣም ቆንጆ ናት። ቶና ልጅሽ በሷ ይሳሳታል ብለሽ ሰጋሽ? ደሞ በጥርጣሪ አትወንጃያት። እኔ አላውቅም። ተመልከታውን ድረስ መታረቅ አልቻሉ። ልጄ ካዲሶ ወጣት ፍቅር ሊይዘው ይችላል ብዬ ሰግቻለሁ። እፍ እንደዛ ከተፈጠረ ምንድነው ምናደርገው? እንደዚህ አይነት ነገር አይፈጠርም። የሆነ ለየት ያለ ነገር እየሸተተኝ ነው። ምን እየጠጣሽ ነው? ሻይ ነው። ማሪ ከባለ ቅጠል የተዘጋጀ ሻይ ቅመም ሰጣኝ ነው። እስማ አንቺ ግን እየወቀስሻት ነው። በጣም ጥሩ ልጅ እኮ ናት። መቅመስ ስለፈለኩ ብቻ ነው። መድኃኒት ከመውሰድ ይሻላል። አሁን ምንድነው የሚፈጠረው ማለት ነው? ቀጣዩ ሩምጃችን እንዴት ይሆናል?
የከተማው ማዘጋጃ ቤት ከሰነ ልቦና አገልግሎት ሰጪ ጠቅላላ የመርመራው ጥይት እንደሚፈልጉ በደብዳቤያቸው ገልጸውልናል። ልክ እንደ ህክምና ማስረጃ ማለት ነው? አይ ልክ እንደ ሁለተኛ መርመራ ነው የሚፈልጉት። ሆስፒታላችን እንደዚህ ይሰራል? የሚቻል ከሆነ ለምን ከዛ እናሰራ? እንደዛ ማድረግ እንችላለን። ምን ትያለሽ ወይዘሮ ሲና? ያው በርግጥ ምን ማለት እንዳለብኝ አላውቅም። እውነት ለመናገር ተገርም ያለውና በጣም ደስ ብሎኛል። እንደ እናት ደግሞ የልጄን እድገት እያስገረመኝ ነው። ምን አይነት አጋጣሚ ነው ግን? ቆይ ግን ታዲያ መህመትጃን ሁለተኛ ፈተናውን ካለፈ በኋላ ምን ይፈጠራል? እንደዚያ ከሆነ በግልም ሆነ በመንግስት ትምህርት ቤት ውስጥ የነጻ የትምህርት እድል ስለሚያገኝ እዚያ መማር ይችላል። እንዴት ደስ ይላል! እና ታዲያ ከዚህ ትምህርት ቤት ለቆ ማለት ነው አይደል? አዎ ልክ ነሽ። ከዚህ ለቆ ብየሄድም በጣም እናዝናለን። ቢሆንም ለመህመትጃን የወደፊት ህይወት ጥሩ ስለሆነ እና በቃ ከአቶ አሊ ጋር ተነጋግራችሁ ውሳኔያችሁን አሳውቁንና በእናንተ መሰረት እንቀጥላለን። እሺ ተነጋግረን እንወስንበታለን። በጣም ነው የማመሰግነው። አሊን ካነጋገርኩት በኋላ በድጋሚ እንገናኛለን። እንግዲህ በእውነት ከልቤ ነው የማመሰግነው። እኔም አመሰግናለሁ። አቶ አሊ ሰላም በይልኝ። ሰጣችሁ። እሺ አመሰግናለሁ። ይቅን ህመመት ጃን እናት እዚህ ናት። እማዬ የኔ ልጅ እንዴት ናችሁ? ልጆች እንዴት ነሽ? አክስቴ ሲነም እማዬ፣ ለምንድን ነው ቆይ የመጣሹ? ርዕሰ መምህር ሳዲቅ ፈልጎኝ ነው። ርዕሰ መምህር ሳዲቅ ነው ያልሽው? ምንም ነገር እንዳላደረግኩ ምን ልልሽ? አይ ለመጥፎ ነገር አይደለም፣ በአሁኑ ጥሩ ነገር ነው። በኋላ ቤት እናወራለን። ዝም ብላ አትጨነቅ፣ በቃ ወደ ክፍል ሂድ። የአባቶችና የልጆች እግር ኳስ ውድድር እንዳለ ሊነግርሽ ነው። እሱን ከሆነ አውቃለሁ፣ ለአባቴ ነግሬያለሁ እና ይመጣል። ለእሱም አይደለም፣ በቃ በኋላ እናወራለን። ሰማ፣ ሁለተኛው ደውል ተደውሏል። በልሂድ እንዳይረፍድ። በኋላ እንገናኛለን። ቻው ቻው። በጣም ጠንካራ አጥቂ ምርጥ የግብ ጠባቂ እንዲፈጠር ያደርጋል የሚለው የድሮ አባባል እውነት ነው። አይሆን ሀሜት ማሆን በዳዴ እያስኬደችው ነው። እስከ መቼ ድረስ ነው ግን ማሆ? የወርፋ ሰው ክብር አለው እኮ። እባክህ ቆፍጠን ኮራ ለማለት ሞክር እንጂ ዝም ብለህ አትርመጥመጥ ማሆ። ውይ እባክህ ልለምን ማሆን፣ እንደዚህ አትበላ። ተይው እባክሽ፣ እንደፈለገ ይሁን። መቀባጠር ይችላል፣ ጊዜው ነው የሚያናግረው። አንበሳ ሲያረጅ የዝንብ መጫወቻ ይሆናል። የምትፈልገው ነገር በሙሉ አድርግ። ነገሩ የወደቀ ዛፍ ምሳር ይበዛዋል የሚባለው እውነት። ሴትዮዋን ከዚህ በላይ ባታቀብጣት ጥሩ ነው። በዚህ መንገድ እንዲቀልዱብህም አትፍቀድ። ተሳስታል ማሆ ተሳስታል። አሁኑኑ ሀሜት ጋር ሄደ የውስጥን በሙሉ ዝርግፍ አድርገ ነገራት። በቃ ካልሆነም ይቀራል፣ ሌላ ምን ይመጣል? እናም የሚሆን ከሆነም መሆኑ ስለማይቀር አትጨነቅ። ስምህ በሰዎች አፍ ውስጥ ገብቶ ሲላመጥ አይከርምም። ጠንከር በል ማሆ። የሚሆን ከሆነም መሆኑ ስለማይቀር ወደ ውሳኔ ግባ። እንዴት ነው የምታምረው! አሆ! አቤት አገር። ለምንድን ነው አበባዬን የቆረጥከው? ራሴ እኮ ነኝ የተከልኩት። አውቃለሁ፣ ግን አልቀጠፍኩም። ከርክሜው ነው፣ ያው እንዲያድጉ ይረዳቸዋል። ለዛ ነው የከረከምኩት። ቆይ በዚህ ምሽት ወዴት እየሄድክ ነው? እኔ ልሄድ የነበረውም አየት መሰለህ፣ ወይዘሮ ሲነም ወተት አልቆብኛል ስላለች ከገበያ ከምገዛላት ከዚሁ በወስድላት ይሻላል ብዬ ነው። ያው ለጤናም ቢሆን ከዚሁ የሚወሰድላት ይሻላል ስትላለች። ተናየት አለ ወተቱ ወተት እሱስ እሱን ላለብስ እየሄድኩ ነበር እኮ። ጽጌሬዳ በእጅ ይዘልታል ያስኩት አርጋስ ትቼው ሄዳለሁ። ስለዚህ አታስብ፣ በቃ ይኸው ጥየዋለሁ። ምንም አታስብ፣ ወደዛ በፍጹም ይዤው አልሄድም። አንተ ውሸታም፣ በልሂድና ቶሎ ተመለስ። እንድትቆይ አልፈልግም። ሀሜትን ደግሞ ሰላም በለልኝ። በደስታ ስለምላታለሁ። ምንም አታስብ፣ አድረስልሃለሁ። ድሮውንም አእምሮ አያስብም፣ አሁን ደግሞ ይባስ ሀሜት ተጨምራበታለች። እኔ ከፍተዋለሁ። ምናልባት አሊ ይሆናል። አባዬ ተው ልጄ፣ እንዳትወድቅ አትሩጥ ብያል ነበር እንዴ። ዛሬ ራት ምንድን ነው? አባዬ ዛሬ አይኪው ፈተና ተፈትኜ ነበር። እና ታዲያ በጣም ንቁ አእምሮ እንዳለ ደረሱበት? ውጤቱ ብለህ እንደሆን ካረጋግጧል። የቀለድክብኝ መሆን አለበት። የምሬ ነው። ካላመንከኝ ማየን ጠይቃት። ሲነም፣ ቅድም ከእኔ ጋር አብረህ ብትሄድ ኖሮ አሁን ደስታችንን አብረህን ማክበር ትችል ነበር። እንደዚህ አይነት ነገር ያጋጥማል ሲነም። እስካሁን አላለቀም እንዴ?
ሰዓቱ በጣም ይዷል ለምን አልጣሽም? አይ ከጨረስኩማ በጣም ብዙ ሰዓት ሆኖኛል። ይሄምር? አዎ ግን ብዙ ነገሮችን ሰራለሁ። ስገምት ዛሬ መጠጥ ቤት ውስጥ ተረኛ አይደለሽም አይደል? ተረኛ ነኝ። በርግጥ አሁን ልውጣ ያሰብኩ ነው። አብርሃም መምጣት ፈልጋለህ እንዴ አቶ ብለንት? አቶ አሊንም ልንጠይቀው እንችላለን ነው ወይ? ሰዓቱ በጣም ይዷል። በጣም መሽቷል እኮ። አንቺ በጣም ልጅ ነሽ። እኔ ደግሞ ለእንደዚህ አይነት ነገር አርጅቻለሁ። አሊም ቢሆን ባለ ትዳር ነው። በእኛ ላይ ያለሽን ተስፋ ቁረጪ። ይቅርታ ደንበኛችን። ጤና ይስጥልኝ። እንደምን አላችሁ ሳይት? አዎ እችላለሁ አለቃ። አዎ እንደውም አሁን ራሱ ያንተን ማስታወቂያ እያዘጋጀ ነው። እንዲህ ነው የኔ ልጅ። በጣም እኮ ነው የሚያኮራኝ። ቁርጥ ባባቱ እኮ ነው የወጣው። ሁሉ ነገሩ እንደኔ ነው። አትለኝም። አቤት ቡለንት። ምን ማለት ነው? ገለጻው ከታቀደው ጊዜ ከሁለት ቀን በፊት እንዲደረግላቸው እንዴት ይጠይቃሉ? ምንም አልገባኝም። በአንድ ጀንበር የሚሰራ ስራ አይደለም እኮ። ምን አልከኝ? አሁን ራት እየበላው ነው። በቃ በኋላ በደንብ እናወራለን። የነገው ዝግጅት ላይ እንገናኛለን አይደል አባዬ? የቅድሙ ዝግጅት ላይ ትመጣለህ አይደል? ረስተው ነበር አይደል? አይ እንዴት ልረሳው እችላለሁ? አረሳሁት። እውነት በል እስኪ። እንዴት ልረሳው እችላለሁ? አረሳሁትም። ውይ ይህም ከስራ ቦታ ነው። ስንቴ ነው ከስራ የሚደወለው? ከፈለግ ክፍሉን ለቀን ልንወጣና በነጻነት ማውራት ትችላለህ። አቤት ማሪ። አዎ ቡለንት ደውሎልኝ ነበር። እሺ በቃ ወደ ቤት ሂጅ፣ እሰራለሁ። ቻው። በቃ ደውላለሁ። ሰላም ደሪ። ስራ አለኝ፣ ወደ ቤት መሄድ አለብኝ። በቃ አባዬ፣ የአባትና የልጆች የእግር ኳስ ግጥሚያ ላይ አብረን እንሳተፋለን አይደል? በሚገባ። ስለ እሱ ሀሳብ አይግባ። መልካም ራት ይሆንላችሁ። እማዬ። አቤት የኔ ቅመም፣ ለምን ጠራኸኝ? እኔ ለቀምሮ ስላለኝ ከዚህ በኋላ መምህር ትሜራል ለሁሉም ተማሪዎች የተለየ ነገር ነው የምታስተምራቸው አይደል? አዎ መምህር ትሜራል ከዚህ በኋላ አታስተምርህም። በእርግጥ ማንም አያስተምርህም። አሁን የምትማራቸውን አይነት ትምህርቶች አትማርም። ሁሉም የክፍላችን ተማሪዎች ሲማሩ እኔ ረፍት አድርጋለሁ ማለት ነው አይደል? እዚህ ተማሪዎች የሚማሩበት መንገድ የተለየ ነው። ጓደኞችህ ግን አብረው አይሄዱ። እንዴ ወዴት? ሌላ ትምህርት ቤት ልትገባ ነው? ምን? አዎ ውዴ፣ እኔ ሌላ ትምህርት ቤት ልገባ ነው እማዬ። አዎ ልክ እንዳንተ ላሉ ልጆች የተዘጋጀ ትምህርት ቤት ውስጥ ልትገባ ነው። ግን አሁን ሳይሆን የሚቀጥለው አመት ነው። አስብበት። አሁኑኑ የሚሆን ነገር አይደለም። ስለዚህ ጉዳይ የምታስብበት ረዥም ጊዜ አለ። በል በቃ አሁን ምግብህን ጨርስ፣ ብላ። እኔ አልፈልግም። ዝም ብለህ እያወራ ምንም አልበላህም እኮ። ኤጄ ራሱ ከአንተ የተሻለ በደንብ አድርጋ እየበላች ነው። እባክህ ቁጭ በልና እንደ ጀግና ብላልኝ። እኔ ወደ ክፍሌ መግባት እፈልጋለሁ። ቻው። እሺ እሺ፣ በቃ የኔ ልጅ። ውሃውን ልብስሽ ላይ ደፋሽው እኮ የኔ ማር። ሀሚየት አሜት አሜት፣ የት ሄዳ ነው ማሬ? ለእኔ ሰጠኝ። ወተቱን ከገበያ ገዝተን ያመጣኸው? አይ የረመዛን ሱቅ ወተት እንድጠጪ ማድረግሽ ይመስልሻል? ከጠርሙስ ውጪ ሁሉም ነገር እጅግ ተፈጥሯዊ። አስብልሻል። ስታልብ ግን እጄ ንጹህ ነበር? አዎ በጣም ንጹህ ነበር። በደንብ ታጥቤ ነው የሰራው። ለአንቺ የማልሆነው ነገር የለም። ጥሩ፣ ወተቱ ደርሶኛል። አመሰግናለሁ። ትንሽ ቆይ እንጂ ምንድን ነው የሚያስወጥሽ? ሌላ የቀረ ነገር አለ? የመጣሁት አንድ ነገር ልነግርሽ ነበር። ምንድን ነው ደግሞ የምትነግረኝ? ቆይ እስኪ ንገሪኝ። እኔ የማረባ ሰው ነኝ? እሱንማ በስታውቃለሁ ማሆ፣ እንዲያውም ምስክር መሆን ይችላል። እሱ አይደለም ማለቴ፣ ይቅርታ አድርግልኝ። ከዚህ በኋላ ዳግመኛ ተሳስቼ እንኳን ሌላ ሴት አላይም። ለምን አንቺን የመሰለች ቆንጆ አትሆንም? ዙሪያ እና ለዚህ ነው እዚህ ድረስ የመጣኸው? አዎ ለዚህ ብዬ ነው የመጣሁት። ሌላ ምን ምክንያት አለኝ? እና ደግሞ ይሄን ልሰጥሽ። ለእኔ ነው? አዎ ለአንቺ ነው። ይሄንን ጽጌረዳ አበባ ለእኔ ለመስጠት ብለን እዚህ ድረስ በዝናብ የመጣኸው ማሆ? አዎ ልክ ነሽ ማሁ። ዛሬ ቀኑ ምን እንደሆነ ልትነግረኝ ትችላለህ? ቀኑ? አዎ አስታውሽው ነበር እኮ የተወለድሽበት ቀን ነው አይደል? እንዴት ይረሳል? የማይረሳ ቀን ነው። አይ ዛሬ ቀኑ ስንት ነው ነው ያልኩህ? ቀኑ 4 ነው። ሶስት ስጨምርበት ስንት ይሆናል? ሶስት ስጨምርበት 7 ይሆናል። አዎ 7 ነኝ። ነው 7 ሆነ። ወሩስ ምን ሆነሻል? የካቲት 7 ነው እንዴ? አሃ ገባኝ ገባኝ ገባኝ። የቅዱሳን ምሽት ነውና የቅዱሳን ምሽት እናከብረዋለን። አይ የፍቅረኛሞች ቀን ነው። የፍቅረኛሞች ቀን ነው። እንደዛ ከሆነማ ፍቅረኛሞች ነን ማለት ነው? አይ ፍቅረኛሞች እንኳን አይደለንም፣ ግን ምናልባት ልንሆን እንችላለን። ሶስት ረጅም ቀናት አሉ። ራሴን እንዳሳይሽ እየጠየቅሽ ነው? እንደዛ ነገር። ይቅርታ ትደርግልኛለሽ? እሱን አልሰምኩም። ቀጣዩ ባህሪን አይቼ ነው የምወስነው። ወይዘሮ ሲናም
ምንም ትርጉም የማይሰጥ ነገር ነው ያወራ ያለው ምናልባት ይሄን ትርጉም አልባ ንግግርን ከጨረስከ ያመይተን ፈልጋታለሁ አቶ ማሞ ባደራ መልክ ልትወስጃት ትችያለሽ ነገር ግን ከሶስት ቀን በኋላ መልሼ እንደምወስዳት እንዳትረሽ እነኚህ ነው ፍቅር ልቀቀኝ ደናደሩ ወተት አምጥቼላችኋለሁ ራስ ያለብኩ ስለሆነ ሐሳብ አይገባችሁ ደናደሩ ደናደርሽ ማሞ አመሰግናለሁ በጣም ከባድ ነገር እኮ ነው ሙስቲ በጨረሽ ሌላ ትምህርት ቤት መግባት አልፈልግም ስለዚህ ጉዳይ ነገር እናወራለን በቃ እሺ የሆነ ቅድ መውጣት አለብን ለማንኛውም ነገር እናወራለን ደናደር ደናደር ጎድኜ እንዴት ነው መመጃን ሌላ ትምህርት ቤት ልገባ እንደሆነ ፈታ ነግሬ ነው እስቲ አትጠይቅኝ በውቅ ኖሮ እኮ ውቅ ይሳሳት ነበር እንደዛ ቢሆንማ ደነዝ ነህ እንጂ ለቃምሯል አይሉም ነበር እንደዛ ቢሆን ይሻል ነበር ከእናንተ አልለይም ያመጣልሽን አበባ እንደሞኝ ያሸተትሽ ነው በላይሽ ላይ ሊባልግ የነበረ ሰው እኮ ነው እንዴት እንደዚህ በፍጥነት ረሳሽለት ሐሜት ወይ የኔ ምስኪን ወይዘሮ ሲና በጭራሽ ስለማታውቂ ነው እንደዚህ እየተናገርሽ ያለሽው በርግጥም ለዚህ ነው በጣም የተገረምኩት በዚህ ሰዓት አናቱ ላይ 3 መጥበሻ ተሰብሪበታለሽ ብዬ እየጠበቅኩ ጭራሽ ረስተሽው ፍቅር በፍቅር ሆነሽ አበባ ስትቀበይ ገርሞኝ ምን ልበል መጥበሻዎቹ ምን ያህል እንዳሳዘኑኝ ስላልገባሽ ነው እንደዚህ የምትይኝኮ እየተጫወትኩ ያለሁት ጨዋታው ገና አላለቀ በስተመጨረሻም ምን እንደማደርግ በደንብ አስቤበታለሁ ምን ይያልሽ ነው ስለዚህ ሌላ ነገር አቀጅልታለሁ ይያልሽ ነው ጀግና ነሽ አዎ በጣም አሪፍ ነገር አቀጅልታለሁ ምን ልታደርጊ ነው አይ ገና ካሁኑ ነገሩን ለማወቅ በጣም ጓጉቻለሁ እባክሽ እስኪ ንገሪኝ ምን ልታደርጊ ነው በቀሌን ማወጣለሁ ታይኛለሽ በቀለዋለሁ ሐሜት በዳዲ ልታስኬጁ ነው ደስታ ከውስጡ እንዲጠፋ ነው ማደርገው ወይዘሮ ሲና ኦ ላንቺ በጣም ደስ ብሎኛል ሐሜት የእጁን ስጩ የምሬን ነው የእጁን ነው የምሰጠው ታይኛለሽ ምን ወይኔ ቢሮ ትቼ ወጥቼ ይሆን እንዴ ምን አልባት ካርዙ ጋር ማውራት ጀምሮ ይሆናል እኮ ሄሎ ማሪ በዚህ ሰዓት ስለደወልኩልሽ ይቅርታ አድርጊልኝ ስትወጪ ላፕቶፔን ቢሮ ውስጥ አይተሽዋል እንዴ እስካሁን እዚህ አሁንሽ እንዴ አዎ አዎ ቢሮ ውስጥ ቻርጅ ላይ አድርጋው ነው የወጣው ሲያናድድ እስከ ጧት ድረስ ልሰራ አስቤ ነበር ይዤልህ እንድመጣ ትፈልጋለህ አለቃ አይ በዚህ ሰዓት እንደዛ ማድረግ አያስፈልግም አይ ከቢሮ ልወጣ ነው ስለዚህ ወደ መጠጥ ቤት ከመሄድ በፊት አመጣለሁ እርግጠኛ ነሽ በሚገባ ያው መንገድ ላይ እኮ ነው በዛው ሰልፍ አመጣልሃለሁ ግን አስፈልጊ አይደለም እንዳትቸገሪ ችግር የለውም አመጣልሃለሁ ወይዘሮ ሲናም አቶ አለይ ተወሰኑ ብስኩቶችን ይፈልጋል ምንም ሳይበላ ነው ሄደው ይጀለስ ሊደል ለልበላ ግድ አይሰጠኝ እሺ ያው ግን ገብቼ ስራ ለስራ ያለስለን ነበር ምን አልባት ሊርበው ይችላል በያስበይ ነው በቃ እንግዲህ እዚህ ቀመጥለትና ሲመጣ ይበላል ያው ባስቀመጥለት ነው የሚሻለው ሐሜት ለኔ ስጪኝ እኔ ራሴ ወስድለታለሁ ይሄው ይዤው መጥቻለሁ አቶ አሊ። አዎ በጣም ነው ማመሰግነው። በእውነት ፈጣሪ ይባርክሽ። አረ ምንም ችግር የለውም። ሰላም ሲነም ባለቤት ያልኩሽ እሷ ናት።
ሲናም ትባላለች። እሷ ደግሞ ረዳት ማሪናት። ሰላም ሰላም ረዳት ማሪ። ምንም አይነት ነገር ለመስራት በጭራሽ አታመነታም። ምንም ነገር? አዎ በስሬ በጣም ደስተኛ ነኝ። አሃ በዚህ ላይ ወጣት ነሽ? ስንት አመትሽ ነው? 25 አመቴ። በል ወደ ውስጥ ግቡ ይበርደናል። አይ እኔ ወደ መጠጥ ቤት ልሄድ ነው። ኦ መጠጥ ቤቱ ሄደሽ ፈታ ልትይ ነው? በጣም ደስ ይላል። ለነገር ወጣት ነሽ፣ በጊዜ ፈታ በይ። አይ ቀንቀንኛ ጋር ማታ ደግሞ መጠጥ ቤት ትሰራለች። መጠጥ ቤቱ የጓደኛዬ ነው። እድሜ ለሱ ትንሽ ባረፍድም ግን እያሰራኝ ነው ያለው። አይ እስካሁን ድረስ መንቀራፋፋ ላይ ነበር። መጠጥ ቤት ውስጥ አስቀምጨው ነው። ምናልባትም አንድ ቀን እዚያው ትመጣላችሁ። እሱ ይመጣል፣ ይመጣልሻል። አንቺስ? አይ ለእኔ እንኳን ከባድ ነው። ከቤት ሆስፒታል፣ ከሆስፒታል ቤት ነው ኑሬ። በዚያ ላይ ሁለት ልጆች አሉኝ። በዛ ላይ እድሜ ይሄዷል። ስለ አሊ ግን አላውቅም። አላረጀህም አይደል? ለማንኛውም ልሂድ፣ አርፍጃለሁ። መልካም ጊዜ ይሆንላችሁ። ስላገኘሁሽ ደስ ብሎኛል። እኔም እንደዛው። ኩኪሱ ለእኔ እንዳይሆን? አዎ ነበር ግን ታውኩት። ስለዚህ ከፈለክ መርዝ መብላት ትችላለህ። ምን ይመስልሃል? ብሰጠው ይበላለታል ግን ምናልባት ምርጥ ትምህርት ቤት ይሆናል። ምንም ያህል ምርጥ ቢሆን እኔ ግድ አይሰጠኝም። ከእናንተ ከአስተማሪዎቼና ከትምህርት ቤቴ መለየት አልፈልግም። በዚህ ሰዓት ከእናንተ መራቅ ምርጫ አይደለም። እሱማ እውነት ለመናገር እኔም እንድትሄድ አልፈልግም። እንኳንም በፈተናው ጥሩ ውጤት አላመጣው። እየነገርኩሽ እኮ ነው ያለው ሸሪን፣ ያንን ፈተና ባለማለፍሽ በጣም እድለኛ ነሽ። ምንም አያገባኝም። በቃ ይሄ ጉዳይ ተዘግቷል፣ ወዴትም አልሄድም። ቆይ ምን ልታደርግ ነው? ያሰብከው ነገር አለ? አዎ የላቀ አእምሮ ባለቤት መሆን ምን ማለት እንደሆነ ያዩታል። ቁጭ በሉ ልጆች። እሺ ዛሬ የሰብ ትምህርታችንን ትላንት ካቆምንበት እንቀጥላለን እና ምን ላይ እንደነበር ማንም ያስታውሰኝ? አቤት መመጃን፣ የኢስታንቡል በቁጥጥር ስር መዋል ላይ ነበርን። እርግጠኛ ነ? የሰብ ትምህርት እኮ ነው ያልኳችሁ። ይቅርታ መምህር፣ ትረስቸው ነው ትንሽ ተምታቶብኝ ነው የቀባጠርኩት። ችግር የለውም፣ ቀስ ብለህ አስታውስና ትነግረኛለህ። የቶረስ ተራሮች መመጃ። ምን አሁን እኮ የምንማረው ጂኦግራፊ አይደለም። በላ ነገረኛ፣ አሁን ክፍለ ጊዜው ጂምናስቲክ ነው። መመጃን ምን ሆነሃል? እየቀለድክብኝ ነው እንዴ ያለኸው? አረ አይደለም መምህርት፣ እኔ የምሬን ነው። መደወል ነበረብህ አባዬ። አስቀድመን ብናውቅ ኖሮ የሆነ ነገር እናዘጋጅ ነበር። የምን ዝግጅት ነው ልጄ? እኔ ብዙም አልቆይም፣ እናንተ ብዙ ስራ አለባችሁ። እሺ ደስ እንዳለ። አጎቴ መመት፣ እንኳን ደህና መጣህ። እንዴት ነህ ቡለንት? አመሰግናለሁ። አንዳንድ ነገሮችን እየሰራን ነበር። ሰላም አቶ መህመት። እንዴ ዝነኛዋ ማሪ ነሽ አይደለም? ጥሩ ትመስያለሽ። አመሰግናለሁ። የት ሀገር ሰው ነሽ? አባቴ ቱርካዊ ሲሆን እናቴ ደግሞ ግሪካዊት ናት። ተመልከትልኝ የዚችን ጀግና ምርጫ። የአባትሽን ሀገር መርጠሽ ለመስራት በመወሰንሽ ክብር ይገባሻል። ለዛሬ በቃችኋል አባዬ፣ እኔ ቢሮ እንግባ። መልካም ስራ ይሁን። በቃ አመሰግናለሁ አጋ። በጣም ጥሩ መህመት ጃን፣ እስቲ አንዳንድ ነገሮችን እንሞክር። ይሄ ምን ይመስልሃል መህመት ጃን? እነዚህ እዚህ ጋር ተጋጭተዋል። የፊት ለፊቱ ጎማ ከኋላኛው ጎማ ጋር ተጋጭቶ ቆሟል። ስለዚህ የትራፊክ ግጭት ነው የሚሆነው። ይሄኛውስ? ከፈለክ ትንሽ ልታስብበት ትችላል። አይ ለምንድን ነው የማስበው? በጣም ግልጽ እኮ ነው መምህር። የምርህን ነው? ይሄኛው ሰውዬ ለወፍራማ ሚስቱ በጣም ውድ ቀለበት ገዛላት፣ አልማዝ ነገር ይመስለኛል። ድንጋይም ከጣለችው በኋላ በጣም ተናደደባትና ሴትዮዋን መታት። ከዛም እሷም በጣም ተናዳ ከመጨረሻው ጀምሮ መቁጠር ጀመረ። እንዴ በጣም በፍጥነት ከሆነ ጥያቄዎችን እየመለሰ ያለው ደግሞ ምንም የፈራ አይመስልም። ተስፋ አደርጋለሁ ፈጣሪ ይርዳው። ዶክተር ሁሌንሰን ተመልከች፣ በጣም ድንግጥ ብሏል እኮ። ተስፋ አደርጋለሁ ፈጣሪ ይርዳው። ይሄስ ምን ይመስልሃል መህመት ጃን? ይሄማ የቅርጫት ኳስ ቡድን አሰላለፍ ዘዴ ነው። እዚህ ጋር ኦማር አሲክ፣ እዚህ ጋር ኦጉስ ሳቫስ፣ እዚኛው ጋር ደግሞ ኢንደር አስላን አሉ። በሚቀጥለው አመት በእርግጠኝነት አሸናፊ እንሆናለን። አየሽ የመመጃን እውቀት እጅግ አስገርሞታል። ጠብቂ፣ በጣም ስለተገረም ነው እንደዚህ የሚሆነው። ውስጤ እየነገረኝ ነው ጥሩ ይሆናል። ልቤ ቀጥ ልትል ነው። ፈጣሪ ካረዳው እንዴት ይሆናል ብዬ እያሰብኩ ነው። ወይኔ ፈጣሪ። አታልቅሽ፣ እኔን የምታስለቅሽ ነው እንዴ? ኧረ እባክሽ ሴትዮ፣ አንቺ እንኳን ተረጋጊ። ምን እየሆንሽ ነው? እሺ በቃ ይመስለኛል ጥያቄዎቹን ቀለል ባደርግልን። ምንም ብጠይቀኝ ችግር የለውም። እሱን ማውቃለሁ። በአንድ አመት ውስጥ ስንት ሳምንታት አሉ መህመት ጃል? 12
በሚገባ አንደኛ ሳምንት ሁለተኛ ሳምንት ሶስተኛ ሳምንት አራተኛ ሳምንት ገባኝ እንደዚህ ያለስ ከ12 ድረስ ይደርሳል በሳምንት ስንት ቀናት አሉ 20 ነው በአንድ ሳምንት ውስጥ 20 ቀናት አሉ ይያልከኝ አዎ ቀዳሚና እሁድ የረፍት ቀናት ስለሆነ እንቆጥራቸው ምን የተቀሩት ቀናት በአምስትና በዛቸው 20 ይሆናሉ 20 ናቸው 20 የደቡባው ደሚገኙት ሀገራት ግን የረፍት ቀናት የሉም አንቺ ግን እስከዛሬ ድረስ እንዴት ይሄን ማስተዋል አልቻልሽም ይሄን የመሰለው ቀጥኩ ባክኖ ነበር እንዴት ላውቅ እችላለሁ በርግጥ ቤት ውስጥም በጣም የተለየ ልጅ ነው ግን ይሄን ያህል የተለየ ልጅ ነው ብዬ አላሰብኩም ነበር እየመጣ ነው እየመጣ ነው ዶክተር ሁለሲ እንዴት ሆነ ወይዘሮ ሲንም ልጄ ትንሽ እንዳስገረመ ካይነ ላይ ማንበብ ይችላል በርግጥ ይሄን ነገር ለማረጋጋት የሚደረገው ፈተና 2 ሰዓት ገደማ ይወስዳል ነገር ግን ዘገባ ለማዘጋጀት ይሄ በቂ መስለኛል በርግጥ ገና ከጅምሩ ልጁ በጣም የላቀግኖ እንዳለው ግልጽ ነው አይደል በቃ አሁን ወደ ቢሮ ሄጄ ምርመራ ውጤቱን ማዘጋጀት አለብኝ ልሂድ ተጨረስኩ በኋላ ውጤቱን አሳውቅሻለሁ አሁን እኔ ወደ ቀዶ ጥገና ክፍል መግባት አለብኝ አርዙ እዚህ ነኝ ማድረግ ይችላል እሺ ጥሩ በቃ እርሰው በቃ ጥሩ ቢሮ ውስጥ ታገኝኛለሽ አመሰግናለሁ እሺ ከዚ በለ መጫወት አንችልም የኔ ፍቅር የኔ ጣፋጭ የኔ ጎበዝ የኔ ልጅ የኔ ምሁር እኮ ነህ አይሽ ለሱ ልክ እንደ ጨዋታ እኮ ነው ይሄንኛ ብንሆን ኖሮ ጥያቄው በጣም ፈታኝ ይሆንብን ነበር ጎበዝ ወደ ቀዶ ጥገና ክፍል መግባት አለብኝ እስከዚያው ድረስ አርዙ ስለምትንከባከብ አታስቸግራት እሺ እሺ እኔ ግን ምንም አይነት ከባድ ጥያቄ መጠየቅ አልፈልግም ችግር የለውም ለማሆን ደውልለትና መጥቶ አንተንም የፈተና ውጤትንም ይዞ ይሄዳል ከዚያ በኋላ ወደ ትምህርት ቤት ትሄዳለህ እሺ እኔ ልጅ እሺ ከትምህርት ቤት ስትመለስ በኋላ እንገናኛለን እሺ እኔ ጎበዝ ጀግና በቃ መግባቴን ቻው የሆነ ነገር ልጠይቀና ቃላቴን ማስተካከልን ቆቅልሽ ብንጫወት በጣም ደስ ይለኛል ወይስ ቼዝ ብንጫወት ይሻላል ታችኛው ወለል ላይ የጠረጴዛ ቴኒስ ይሻላል የጠረጴዛ ቴኒስ አዎ የስፕሪንግ አልጋዎች ክፍያ መጥቷል አመሰግናለሁ እሺ አጎት መህመት እንዴት ነው ታዲያ ደህና ነኝ አመሰግናለሁ የምትፈልገው ነገር አለ አመሰግናለሁ እሺ በኋላ በቃ እንገናኛለን አመሰግናለሁ ነገሮች እንዴት ናቸው ጥሩ ናቸው አባዬ ወገባችንን ጠበቅ አድርገን ደፋ ቀና ያያልን ነው በዚህ ከቀጠልን በአንድ አመት ውስጥ ወደ ነበርንበት ቦታ እንመለሳለን አው ልጄ በስራ መወጠር ጥሩ ነው ወንድ ልጅ ከምንም ነገር በላይ ስራውን አጥብቆ መያዝ አለበት ይሄ ነገር ከቤተሰብ ጋር ይከብዳል ማመት ጀን በጣም ያማረረ ነው ሲነምም እንደዚህ ይሆናል ይሄን ነገር መልመድም ይሻል ይመስለኛል ስማኝ የግል ስራን ማስተዳደር መቻል በውትድርና እንደማገልገል ነው በርግጥ ይሄን አይረዱትም በጊዜ ሂደት ግን ሁሉንም ስለሚረዱት ብዙም አያሳስብ ተስፋ አድርጋለሁ ማሪ ጽሁፉን አዘጋጅታ ጨርሳለች አሁን በቃ ያዘጋጀችውን አመጣላለሁ እንዴት ነው ታዲያ እንዴ በጣም አሪፍ ነው ነግሬያለሁ በዚህ ልጅ በጣም ብዙ ገንዘብ ነው የምናገኘው እውነትህን ነው ጥሩ ነው ታዲያ ለእሷ ደስ ብሎኛል መመጫን እየመጣ ነው እና ፈተናው እንዴት ነበር በጣም ደስ ይል ነበር ለሁሉም ጥያቄዎች የሚያስቅ መልስ ነው የሰጠሁት ዶክተሩ ለብድ ምንም አልቀረውም ነበር በጣም ደነዝ እንደሆንኩ ነው ጀግና ስለዚህ ሌላ ትምህርት ቤት አትሄድም ማለት ነው በፍጹም አንለያይም ሁሌም ቢሆን አንድ ላይ ነን እሺ አንለያይም ጓደኞቼ ግን ቆይ ቢያቁብስ እንደዛ ሊሆን አይችልም ማንም ሰው ይለያየንም በዛ ላይ ደግሞ እዚህ የምንሰራቸው በጣም ብዙ ስራዎች እንዳሉ ይሰማኛል አቶ ሳድቅ ይሄ ልቀት ሙከራ በጣም ወሳኝ ነው ፈተናዎቹን በተቻለን አቅም ሰፋ አድርገን ለማዘጋጀት ማሰባችንን ገልጸናልናችሁ ነበር እዚህ ትምህርት ቤት ውስጥ ራሱ ስንት የላቀ አይምሮ ያላቸው ልጆች ከሌሎቹ ጋር ተቀላቅለው እንደሚገኙ ማን ያውቃል እሱስ ልክ ብለሃል አቶ አሪፍ መጀመሪያ ላይ አስፈላጊነቱ ብዙም አልታየኝም ነበር ነገር ግን የላቀ አይምሮ ያለው ተማሪ እዚህ ትምህርት ቤታችን ውስጥ መኖሩን ሳውቅ የላቀ አይምሮ ባለቤት እኔ ራሱ የሆንኩ ያህል ነው በጣም የተደሰትኩት አዎ በትክክል ይግቡ ይቅርታ አድርግልኛ ለቃ የመህመት ጃኔ ፈተና ውጤት እጃችን ላይ ደርሷል አቶ አሪፍ ይሄ ውጤት የነገርኩ ልጅ ውጤት ነው እስኪ ሊዮ አቶ አሪፍ ከቢል ሰም ነው የመጣው እንኳን ደህና መጣህ
እኔ ምለው ቀድም ያወራ የነበረው ቀልድ ነው እንዴ አቶ ሳዲቅ? አረ በጭራሽ ወጤቱ እንደዛ ነበርኩ። አው በርግጥ ይሄ ልጅ ልዩ ትምህርት ያስፈልጋል ግልጽ ነው። ነገር ግን የላቀ አይምሮ ካላችሁ ልጆች ጋር ሳይሆን ተጨማሪ ድጋፍ ከሚያስፈልጋችሁ ጋር ነው መማር ያለበት። እንዴት ሊሆን ይችላል? ሐኪሙ ምናልባትም የስነ ልቦና ድጋፍ እንደሚያስፈልገው ነው እዚህ ጋር የገለጸው። በሳለም ምናባዊ ዓለም ውስጥ ነገሮች እነተኛ እንደሆነ ያስባል። አሁንም አይሻልም አቶ ጻዲቅ? ልጅ እዚህ ደረጃ መድረሱ ራሱ በተአምር ነው። እናንተ ምን እያደረጋችሁ ነው ያላችሁት? ብትደግፉት አይሻልም? እናንተ ጭራሹኑ የላቀ አይምሮ አለው ትላላችሁ። እንደዚህ እያላችሁ ነው የልጆቹን ጭንቅላት የምትገሉት። በጣም ያሳዝናል። ይህንን በፍጹም ለሌላ ሰው እንዳታሳየው። እንደዚህ አይነት ውጤት ምን ተብሎ ለሰው ይነገራል? ምን እንዳደረገች በደንብ አስተውለሽዋል? ግን በዚያ ምሽት ላፕቶፑን ላቀብለው ነው በሚል ሰበብ ቤቱ ድረስ ኮን የመጣችው። እስኪ አሁን ስታስብ ይሄ ውሃ የሚያነሳ ነገር ነው? እንበሌላ ሰው መላክ ትችል ነበር። እንደዚያ ማድረግ ባትፈልግ ኖሮ ብዙ አማራጮች ነበሩ። እሱም ቢሆን ረስቶት ከወጣ ሄዶ ራሱ ማምጣት ይችላል። እሷን አምጪ ማለት አልነበረበትም። በትክክል። ምናልባት ግን መጥፎ ነገር አስቦ ላይሆን ይችላል። በ25 ዓመት እድሜ ላይ ከምትገኝ ልጅ ራስሽን መጠበቅ አለብሽ። እዛ እድሜ ላይ እንዴት እንደነበርሽ አስቢ እስኪ። እሺ፣ ምናልባት አንቺ እንደዚህ አይነት ሰው አልነበርሽ ይሆናል። ግን ወጣ ያሉ ሴቶች አሉ፣ ምንም ነገር ለማድረግ ወደ ኋላም አይሉም። ከመህመት ጃን ትምህርት ቤት እየደወሉ ነው። አንሹና መልካሙን ዜና እንስማ። ሄሎ። አቤት። አቶ ሳዲቅ እንዴት ነህ? አልገባኝም። አይ አይ፣ እሱማ በጭራሽ ውጤቱን አላየሁትም። አአ የምርህን ነው? የሆነ ስህተት ያለ ይመስለኛል። ምናልባት ውጤቱ ከሌላ ሰው ጋር ተደባልቆ ይሆናል። እንደዛ አይመስልህ? ምን ታስባለህ? ንገረኝ። እሺ፣ እንመጣለን። በቃ ትምህርት ቤት እንገናኛለን። እኔም በጣም ነው የማመሰግነው። የፈጣሪ ያለ ምን ተፈጠረ? የአሁኑ ውጤት ከቀድሞ ፍጹም ተቃራኒ ነው የሚለኝ። ይሄ ደግሞ ምን ማለት ነው? አላውቅም። ደግሞ ምን ተፈጥሮ ይሆን? ሄሎ አሊ፣ አሁኑኑ በአስቸኳይ መመጃን ትምህርት ቤት መሄድ አለብን። ሲነም፣ አልችልም። አንቺ የሆነ ስራ ለመጨረስ እየሞከርን ነው። ከዚህ የሚብስ ምን ነገር ሊኖር ይችላል? ምንድን ነው የምታወራው? ከዚህ በላይ የሆነ ጉዳይ የለህም አሊ። በቃ አሁኑኑ ከቢሮ ውጣ። አልችልም እያልኩሽ እኮ ነው ውዴ። ምን ሆነሻል? ቆይ ለምንድን ነው የማትረጅኝ? የመመጃን የአእምሮ መለኪያ ፈተና ላይ ችግር ተፈጥሯል አሊ። የልዕቀት ደረጃው ዝቅተኛ ሆኖ አግኝተውታል። እኔ ምልሽ ቅሽብናውን ከእናት ወርስ ይሆናል። ጎበዝ የሆነው በእናት ወጥቶናል አልሽም እንዴ? በቃ ሌላ ልጅ እንወልድና ጎበዝ ይሆናል። አታስቢ። ምን ታስቢያለሽ? እንደዛ አይሻልም ሲነ? አሊ፣ የማይረባ ነገር ማውራትህን አቁም። አሁኑ ነው ከቢሮ ውጣና ትምህርት ቤት እንገናኝ። እባክህ እሺ በለኝ፣ ብዙ አታስጨንቀኝ። እሺ በቃ መጣሁ፣ ግን ነግሬሻለሁ፣ ብዙ መቆየት አልችልም። መጣሁ። ምን ተፈጠረ? አልገባኝም። ምናልባት አሁንም በድጋሚ የሆነ ጥፋት አጥፍት ይሆናል። መሄድ አለብኝ። እናንተ ስራችሁን ቀጥሉ። ነገ ገለጻውን ማቅረብ አለብን እኮ። እንኳንም አስታወስከኝ ወንድሜ። ስኬታማ እንዲሆኑ ተመኝቼ ቡና ጠጥቼ ወጣሁ። ያቺ ልጅም እዛ ነበረች አይደል? አዎ ነበረች። መመት፣ እውነቱን ንገረኝ። እዛ ቆይታ ነበር አይደል? አንዳንድ ነገሮች እንድነግርሽ ትፈልጊያለሽ? እስማ። አዎ ንገረኝ። እዚያ ከሆነ ጠጋ በይ። በጣም ብልህ ልጅ ናት፣ ታታሪም ናት እና በጣም ብዙ ስራዎች እንሰራለች። ዋናው ነገር ደግሞ ያ ነው። እርግጠኛ ነህ? ልክ እንዳየኋት ነው የተረዳኋት። አሊና ቡለንትም ደስተኞች ናቸው። ጣልቃ አትግቢ፣ ስራዋን ትስራበት። እንግዲያውስ አንተም ከወደድካት እዚህ አምጥተን እናስቀምጣት። እየነገርኩ ነው፣ ይች ልጅ ብዙ ችግር ታመጣብናለች። እኔ ደስ አላለኝም። ሀሳብ አይግባሽ፣ ልጄን በሚገባ አውቀዋለሁ እና የተረጋጋች ልጅ ናት። አሊን እያገዘችው ነው። ታዲያ እሱ ለእኔ ምን ይጠቅመኛል? የሰጠችሽን ሻይ ከጠጣሽ በኋላ አንድ ጊዜ እንኳን አላሳልሽም። ስለ እሱስ ምን ትያለሽ? አረ አላገገምኩም፣ ትንሽ መዳን አለብኝ። አውቃለሁ። በቃ ለወደድሻት እርግፍ አድርገሽ ታያት። ሰርታ ትብላበት። ግፍ ትሆንብሻለች። ፈጣሪን ፈርተሽ በቃ ብታያት ይሻላል። ፈተናው የማይሰራና ጊዜው ያለፈበት ነው ወይም ደግሞ የሆነ ችግር አለበት ማለት ነው እንጂ በጭራሽ የልጃችን ጭንቅላት ችግር የለበትም። ስለምንድን ነው የምታወራው አሊ? ፈተናውን የተፈተነው እኮ ፊት ለፊት እያየሁት ነው። ፈጣሪ ሆይ፣ ጭራሽ የሚገርመኝ አንቺ እንደዚህ ወገብ ይዞ መከራከርና ውጤቱ ልክ ነው ብሎ ማመን እኮ ነው። በደንብ አስቢ ውስጥ። እኔ ምንም ነገር መረዳት እችላለሁ፣ ነገር ግን የመመትጃን የመገንዘብ አቅም ደካማ ነው የሚለውን ሀሳብ በጭራሽ ልቀበለው ማልችለው ነገር ነው። ቆይ አንቺ ሐኪም አይደለሽ እንዴ? ምን ታስቢያለሽ? እንዴት ነው ይህንን ማትረጂው? ወይ አንተ ደግሞ አሁን ይህን ሐኪም ከመሆኔ ጋር ምን የሚያገናኘው ነገር አለ? ይሄ እኮ የትምህርት ጉዳይ ነው። ከትምህርት ቢሮ የመጣው ሰውዬ በአጋጣሚ እዚህ ነበር እና ውጤቱን በቀጥታ ያየው እሱ ነበር። እኛም በጣም ነው ያፈርነው። እና ታዲያ ምን አለ? እንደውም ልጁ ላለበት የመረዳት ችሎታ የሚመጥን ትምህርት ቤት ልናስገባው እንደሚገባና መርዳት እንዳለብን ነግሮኛል። ምን ማለት ነው? ምን ለማለት እየሞከርክ ነው አቶ ሳዲቅ? አልገባኝም። ቤተሰቦችህን ለምንድን ነው የጠሯቸው? ምናልባት ሌላ ትምህርት ቤት ያስገቡ ሆኛ ትሆን እንጂ ፈታ የትኛውንም ጥያቄ በትክክል አልመለስኩላቸው። ምናልባት ሳታስበው በትክክል መልሰ እንዳይሆን ይሆናል እኮ። ተው ባካችሁ፣ አታስጨንቁኝ። መህመት ያል
ርዕሰ መምህሩ ይፈልጓል። እሺ ንገረን ሰላዩ። ምንድነው የምነግራችሁ አባ? አምሮህ ላይ የተወሰነ ክል እንዳለብህ እየተናገሩ። አረ በጭራሽ እኔ ደህና ነኝ። አዎ በርግጥ ልክ ነህ። ውጤቱ ጥሩ አይደለም እንጂ በፈተና ውጤት መሰረት አንተ አምሮ ችግር እንዳለብህ አምነዋል ልጄ። ስለዚህ እዚህ ትምህርት ቤት ቆያለሁ አይደል? አልወጣም አይደል? በሚያሳዝን ሁኔታ ውዴ ሌላ ትምህርት ቤት መግባትህ የማይቀር ነው። የአእምሮ እክል ያለባቸው ተማሪዎች የሚማሩበት ትምህርት ቤት ገብተህ እዛ መማር ትጀምራለህ። መመትጃን በጣም አዝናለሁ ግን ከዚህ ትወጣለህ። አይሆንም አቁሙ እባካችሁ፣ ከትምህርት ቤት አታስወጡኝ። ለምንድን ነው ፈተናውን ያልተፈተንከው መመትጃን? እሱማ ፈተናውን ስጀለው ግን ስፈተን ስህተት ሰርቼ ነበር። እንደዛ ከሆነ የሰራኸውን ስህተት ንገረና። ትምህርት ቤታችን ውስጥ ፈተናውን ሰርቻለሁ እና የተለየ አእምሮ ስላለ ሌላ ትምህርት ቤት ገብተህ ትማራለህ ምናምን ስትሉኝ ጊዜ ጓደኞቼን ትቼ የትም ቦታ መሄድ አልፈልግም። ጓደኞቼን በጣም ወዳቸዋለሁ፣ መምህራኖቼን ወዳቸዋለሁ፣ እዚህ ያለውን ሰው መለየት አልፈልግም። አንተ ራሱ በጣም ነው የምወደው። እኔን ትወደኛለህ? እና በቃ ቅድም ለተጠየኳቸው ጥያቄዎች በጠቅላላ ያልሆኑ ያሉን መልሶችን ሰጠኋቸው። ምናልባትም ተሳስተው ነው እንጂ ልጁ ምንም ነገር አያውቅም እንዲሉ ነበር። መምህራኖቼን በጣም ነው የምወዳቸው። ከጓደኞቼ ከምንለይ ደካማ አእምሮ ነው ያለው ብባል ይሻላል ብለህ ኃላፊነቱን ወስደህ ፈተናውን ወደክ ማለት ነው? ዋው አንተ ትንሽዬ ቆቅ፣ ስታስበው የማትፈልገው ቦታ የምንልክ ይመስልሃል? አትልኩኝም ማለት ነው አይደል? ከፍላጎቶች በጭራሽ አናደርገው ሜኔ ልጅ። ቃል ግቡልኝ። ቃል እገባለሁ። ዝም ብለህ ነው ይህንን ለመዋሸት የደከምከው? በቀጥታ ለእኔ መንገር ትችል ነበር። አመሰግናለሁ መምህር ሳዲቅ። ችግር የለውም። ነው ደስ በቃ ሆኖ ነው እጄ ለጓደኞቼ ልንገራቸው። በጣም ነው ደስ የሚላቸው። አባዬ ምን ነው ዛሬ ማታ ዝግጅቱ ላይ እንገናኛለን አይደል? ቃል ገብተውልኛል አይደል? ቃል ገብቻለሁ ገብቻለሁ። አዎ እመጣለሁ። ኦሆ ለዚያውም ደጋግመና። እውነቱን ነው ትሄዳለህ? ችግር የለውም ልጄ፣ ዝግጅቱ ላይ እንድንገኝ ከፈለግ እንሄዳለን። አሁን ስራ ልስራና እስከ ማታ ጨርሼ እመጣለሁ። ጀግና፣ እንገናኛለን። ቻው። ቀስ በል እንጂ። በዚህም አለ በዚያ ግን በደንብ አድርጎ አታሎናል። ቆቅ የሆነ ልጅ ነው፣ በጭራሽ መገመት አይቻልም። ይገርማል፣ እንደ አባቱ ነው። እባክህ አትሟዘ ሰውዬ። ስራ የለብህም እንዴ ዛሬ ቀን? ወይዘሪት ማሪ ቢሮ ውስጥ ብቻዋን እየሰራች እኮ ነው። አይ ቡለንት ማብራት አለ። ለምንድን ነው ግን ማሪን የጠመድሻት? አይንሽን አልነቅላልሽ እኮ። መቼ አይኔን ተከልኩ? ያው ምናልባት በጣም ስራ ፈት ስለሆንኩ ይሆናል። ኡፍ፣ አንድ ጊዜ ደግሜ አባቴ ጋር እንዴ? አሁን ደውለህ ነበር እኮ መመጀን፣ ስራ እንዳለበት ግልጽ ነው። ግን ደግሞ እንደሚመጣ ቃል ገብቶልኝ ነበር። በቃ እሱ መምጣት ካልቻለ ለምን አክስቴ ሲነም ጋር ደውላ አጠራትም? ቆይ ችግር የለውም እየጠራ ነው። ሄሎ አባዬ፣ ፍጠን ዝግጅቱ ሊጀምር ነው። እሺ ሰለዩ፣ በሰዓቱ ለመድረስ እሞክራለሁ። ወይ አባዬ፣ ከአስር ደቂቃ በፊትም ተመሳሳይ ነገር ነበር የነገርከኝ። ሀሳብ አይግባ፣ እመጣለሁ። በቃ በኋላ ደውልልሃለሁ። ኡፍ አባዬ፣ ደግሞ ወንድ ግዶቻችን ዝግጅታችን ሊጀምር ነው። ይኸው በቃ ጀመረ። አባዬ ደግሞ እዚህ ጋር ደብዛዛ ቀለም ባንጠቀም ጥሩ ነው። ሰማያዊ ወይም ቢጫ ይሁን። እንደዛ ከሆነ አይነ ግቡ የመሆኑ ነገር በደንብ ይጎላል ብዬ አስባለሁ። እንደዛ ቢሆን ይሻላል። እሺ አንድ ነገር ልንገርህ፣ ትንሽ ስለቀረም ብትሄድ ነው የሚሻለው። ቆይ አንድ ጊዜ ቡለንት፣ ይህን ልጨርስ። ቢያንስ ቢያንስ ሁለተኛው ግማሽ ላይ መድረስ አለበኩ። እሺ ቡለንት፣ አሁን በጣም ያዝናል። ስማ እንደዚህ አይነት ነገር። እሺ ቡለንት፣ እሺ ሰምቼሃለሁ። ቡና ልታዘጋጅልኝ ትችያለሽ? አረንጓዴ ሻይ ይሁንላችሁ፣ ለጭንቀት በጣም አሪፍ። ወይ ማሪ፣ ደግሞ ቡና ነው የፈለግኩት። ቡና። እሺ በቃ ገባኝ። እሺ አረንጓዴ ሻይ ትላለች እንዴ? ጓደኛዬ፣ እኔም በሆን ዝግጅቱ ላይ ልጄ እንድገኝ እየፈለገ መቅረቱን እኮ አልፈልገውም። ነገር ግን አይሆንም፣ ብፈልግም አልችልም። ይህንን ደግሞ ታውቃለህ ወይስ ለምን እንደሆነ ልንገርህ። ይህንን ስራ ካላገኘን እና ከዚህ በኋላ የሚመጡትን ስራዎች መስራት ካልቻለን መቀጠል የሚባለው ነገር አይታሰብም። ገባህ አይደል? ከዚህ በኋላ እሱ ማኖር አልችልም። ያ ይከብዳል። ፍላጎቱ እንዲሟላ ነው።
አንድ ሰው በተለይ ማባት ሲሆን ለቤተሰቦቹ ፍላጎት መስዋዕትነት መክፈል አለበት። ተሸንፈ ያውቃለሁ። በእንደዚህ አይነት ህይወት አልፌ እንደነበር ታውቃለህ። ተመሳሳይ ነገር እንዲፈጠር አልፈልግም። ቀሪ ዘመኔን ከልጄ ጋር ለመዝናናት ይህንን ምሽት መስዋዕት ማድረግ አለብኝ። ይህንን በማድረግ እንደማስከፋው አውቃለሁ እና ውስጤንም በጣም እየከበደኝ ነው። ጭራሽ ደግሞ አንተ አትጨመርብኝ። እባክህ ከዚህ በላይ እንድከፋ አታድርገኝ። ትክክል። የዚህን ቢሮ ኪራይ የምንከፍለው በብድር ነው ቡለን፣ አትርሳ። ነገር ነው ግን እንዴት ነበር ልጆቹ የሚበሩት? ምን ይገርማል? እኔም እኮ በገመድ ብታስሩኝ እንደነሱ መብረር ይችላል። ለምንድን ነው ግን አባዬ ያልመጣው? ምናልባትም ስራ በዝቶበት ሊሆን ይችላል። አክስቴ ሲናም እየጠበቀችን ይሆናል። እንሂድ። Bütün gece ağladım dalgalar kucağımda, yosun tuttu gözlerim yalnızlar ısınmında. Bütün gece ağladım.